ሄሎ ሄሎ፣ ውድ የኤኬቲዩብ ኦንላይን ትምህርት ተከታታዮች እንኳን ወደ ተወዳጁ ኤኬቲዩብ ኦንላይን ትምህርት በሰላም መጣችሁ። ዛሬ ቀጣዩንና 8ኛውን 7ኛውን ሌሰኒን መማር እንቀጥላለን። ትምህርቱን የምሰጣችሁ እኔ ኢንጂነር ተከተል ነኝ። ኬሚስትሪን በአማርኛ ተማሩን። ዛሬ 7ኛውን ክፍል እንቀጥላለን። የዛሬው የትምህርታችን ርዕስ የሚሆነው ኬሚካል ኢኩዌዥን ይሆናል። ርዕሳችን ኬሚካል ኢኩዌዥን። ሶ ኬሚካል ኢኩዌዥን ምን ማለት ነው? አገልግሎቱስ ምንድነው? እንዴት ይህንን ነገር ወይም ደግሞ የዚህን ትምህርት መማራችን ጠቀሜታው ወይም ዓላማው ምንድነው የሚለውን ነገር ከመመለሳችን በፊት ወደ ውስጥ ተመልክተን የትምህርቱን ዓላማ መጨረሻ ላይ መረዳት እንችላለን። ስለዚህ ኬሚካል ኢኩዌዥን ምንድነው የሚለው ጥያቄ በመጀመሪያ ደረጃ መመለስ መቻል ይኖርበታል። እንግዲህ ተማሪዎች ባለፈው ትምህርታችን ላይ ሲምቦል ምንድነው? ፎርሙላ ምንድነው? ፎርሙላ እንዴት መጻፍ እንችላለን የሚለውን ነገር ተመልክተናል። ስለዚህ ዛሬ ማለት ነው 7ኛውን ትምህርታችንን ወይም ሌሰን ሶሪ ርዕሱን ቀድሜ አልጻፍኩትም ሌሰን ነምበር 7 ሌሰን ነምበር 7 ሶ ሰባተኛውን ሌሰናችንን ኬሚካል ኢኩዌዥን ብለን ስንጠራ ኢኩዌዥን ማለት ምንድን ነው ብለን ስናስብ ኢኩዌዥን ኢዝ ኤ ሾርት ሃንድ ሪፕሬዘንቴሽን ኦፍ ኤ chemical reaction a chemical reaction using symbol and formula using symbol and formula ስለዚህ equation ማለት ምንድን ነው የሚል ጥያቄ ቢነሳ chemical equation ምን ማለት ነው የሚል ጥያቄ ቢነሳ chemical equation ማለት የአንድን chemical reaction በሲምቦል ወይም በፎርሙላ መግለጽ ማለት ነው። እንግዲህ ተማሪዎች equation ስንል በሂሳብ ትምህርት ላይ word equation የተባለው ነገር ማስታወስ ትችላላችሁ። ስለዚህ equation በሂሳብ ትምህርት እንዳለ ሁሉ በኬሚስትሪውም ስንመጣ ኬሚካል ኢኩዌዥን የሚለውን ርዕስ መመልከትና ማየት እንችላለን። ስለዚህ ኬሚካል ኢኩዌዥን ማለት ባጭሩ የአንድን ኬሚካል ሪአክሽን በሲምቦል ወይም በፎርሙላ አማካኝነት መግለጽ ማለት ነው። እዚህ ላይ በአጠቃላይ ምን ማለት ነው ኢኩዌዥን የሚለውን ለመወከል የሚከተለውን አጠቃላይ መወከያ ቀመር መጠቀም እንችላለን። ጀነራል ሪፕሬዘንቴሽን ጀነራል ሪፕሬዘንቴሽን እንግዲህ በአጠቃላይ ስንወክል ኤ ፕላስ ቢ ኢት ጊቭስ ሲ ኤ plus b it gives c ይሄ ማለት ምንድነው? አንድ equation ለመወከል የምንጠቀምበት ስያሜ ነው። a plus b ምን ይሰጠናል? c ይሰጠናል። ስናነብ ወይም ይሄንን ስያሜ ማንበብ ካስፈለገን سنገልጸው እንደሚከተለው ይሆናል። a
react with B. A. React with B. It gives C. من ማለት ነው? A reactant A plus ማለት ሲነበብ ምንድን ነው? React with የሚለውን ይወክላል. Plus ማለት React with. React with what? B. ይሄ የቀስት ምልክት የምትመለከቱት ወይም ይሄ አሮ ምን የሚል ሲያሚል ልሰጡት ይችላሉ? It gives or it yield የሚል የቃላት ሲያሚል ልትሰጡት ይችላሉ። እና ውጤቱ ምን ሆነ ማለት ነው? C ሆነ ማለት ነው። እንግዲህ እዚህ የመወከያ ወይም ደግሞ ውክልና ላይ የተመለከትነው ማለት ነው A እና B A እና B A and B ምን በመባል ይጠራሉ? They are reactants. A and B they are reactants. A እና B reactant ይባላሉ ምክንያቱም ሪአክታንቶች ምን ጊዜም ከዚህ ከምትመለከቱት ቀስት በስተግራ በኩል ስለሚጻፉ በስተግራ A እና B በስተግራ የምትመለከቷቸው A እና B ከዚህ ቀስት በስተግራ የምትመለከቷቸው A እና B ምን በመባል ይጠራሉ? ሪአክታንት ተብለው ይጠራሉ። በስተቀኝ ከቀስቱ በስተቀኝ የምትመለከቱት ፊደል ወይም C ደግሞ ከዚህ ቀስት ከዚህኛው ቀስት በስተቀኝ የምትመለከቱት ቀስት ማን ነው ፊደል C ማለት ነው? C is a product ወይም ውጤት እንለዋለን። A እና B መነሻ ሲሆኑ C ደግሞ መድረሻ ውጤት ወይም product በመባል ይጠራል ማለት ነው። ለዚህ ማስረጃ እንዲሆነን ዘንድ እስቲ አንድ ምሳሌ እንመልከት። ካርበን ከላይ ባለው ህግ መሰረት ፕላስ ኦክሲጅን ካርበን ፕላስ ኦክሲጅን ኢት ጊቭስ ካርበን ዳይ ኦክሳይድ ካርበን ፕላስ ኦክሲጅን ኢት ጊቭስ ካርበን ዳይ ኦክሳይድ ወይም ካርበን ሪአክት ዊዝ ኦክሲጅን react with oxygen it gives what carbon dioxide so ይሄንን በአጠቃላይ ምን ማለት እንችላለን chemical equation ብለን መናገር እንችላለን ስለዚህ chemical equation ማለት በአጭር ቋንቋ የአንድ chemical reactionን በሲምቦል ወይም በፎርሙላ አማካኝነት መግለጽ ማለት ይሆናል። እንግዲህ ቀጣይ የምንመለከተው ምንድነው ብለን ደግሞ ስናስብ ወይም በቀጣይነት የምንመለከተው ነገር ምንድነው? እንዴት ኢኩዌሽንን ማስቀመጥ እንችላለን የሚል ይሆናል። ኢኩዌሽን ምን እንደሆነ ከተረዳን ቀጣይ የሚሆነው ምንድነው? steps in writing steps in writing a chemical in a chemical equation steps in writing chemical equations equationin sinsif weim equation lemetsaf engedi bezefekede metsaf endemannichil megenzemechal yinorbachual mekniyatum yetinyawm neger sisserra yerasu yihone akahed yerasu yihone procedurech weim stepoch selalut enezin stepoch gedeta በትክክል አፕላይ ማድረግ ይኖርባችኋል ተማሪዎች ስለዚህ
እነዚህ ስቴፖች ምንድን ናቸው የሚል ጥያቄ ሊነሳ ይችላል ወይም ደግሞ ይነሳል። ስለዚህ ኢኩዌሽንን ለመጻፍ ወይም የአንድ ሪአክሽንን በሲምቦልና ፎርሙላ ለማስቀመጥ ስቴፖች ይኖሩታል። ስቴፕ ነምበር 1 የመጀመሪያው ስቴፕ ምንድን ነው ስንል ራይት ዘ ኢኩዌሽን ኢን ወርድስ። ስቴፕ ነምበር 1 ራይት ዘ ኢኩዌሽንስ write the equation write the equations in words ምን ማለት ነው? ኢኩዌሽኑን በምን ማስቀመጥ ማለት ነው? በጽሑፍ ወይም በወርድ ማስቀመጥ አለብን። የመጀመሪያው ስቴፓችን ማለት ነው። የመጀመሪያው ስቴፕ በወርድ አማካኝነት ተጠቅመን መግለጽ ይኖርብናል። step number 2 ሁለተኛው ስቴፓችን የሚሆነው ምንድነው? write ሁለተኛው ስቴፓችን write the equations write the equation write the equation using symbol and formula using symbol and formula በ ሲምቦልና ፎርሙላ አማካኝነት ምን ማድረግ ማለት ነው? using symbol and formula በሲምቦልና ፎርሙላ አማካኝነት ኢኩዌሽኑን መግለጽ እንችላለን ማለት ነው። ሶስተኛው ስቴፕ ወይም ስቴፕ ነምበር 3 ስቴፕ ነምበር 3 ወይም ሶስተኛው ስቴፓችን ምንድነው ብለን ስናይ ሶስተኛው ስቴፓችን check the equation is balanced ሶስተኛው ስቴፕ check the equation check the equation check the equation is balanced check the equation is balanced ምን ማለት ነው? ኢኩዌሽኑ ባላንስ መሆን አለመሆኑን check ማድረግ አለብን። ምክንያቱም አንድ እዚህ ጋር ትልቅ የሆነ አንድ መሰረታዊ ህግ አለን ቁስ ሊፈጠር ወይም ሊጠፋ አይችልም። ነገር ግን ከአንድ ሁነት ወደ ሌላ ሁነት መቀየር ወይም ደግሞ መለወጥ ይችላል እንጂ ቁስ ሊጠፋ ወይም ሊፈጠር አይችልም። እንግዲህ ተማሪዎች ይሄንን ከላይ የተመለከትነውን ሶስት ተከታታይ የሆኑ ስቴፖች ወይም ደረጃዎች ተጠቅመን እስቲ ምሳሌዎችን እየተመለከትን እንቀጥል። የመጀመሪያው ምሳሌያችን ምንድነው? ማግኒዥየም በርን ኢን ኦክሲጅን በርን ኢን ኦክሲጅን burn in oxygen burn in oxygen to form magnesium oxide to form magnesium to form magnesium oxide okay ይህንን እንግዲህ ከላይ የተገለጸውን በጽሑፍ የተገለጸልን ነገር ወደ ኢኩዌሽን መቀየር እንችላለን ማለት ነው። ስለዚህ ወደ ኢኩዌሽን سنቀይር ወይም ወደ ኢኩዌሽን ቀይረን سنናስቀምጥ የመጀመሪያው ስቴፕ ምንድነው ብለናል? ስቴፕ ነምበር 1
የተገለጹልን ነገሮች በወርድ ማስቀመጥ ምን ማለት ነው? ስቴፕ ነምበር 1 ስቴፕ ነምበር 1 በወርድ መግለጽ ማለትም ማግኒዚየም ፕላስ ኦክሲጅን ማግኒዚየም ፕላስ ኦክሲጅን it gives magnesium oxide it gives magnesium oxide so የመጀመሪያው step ጨረስን ማለት ነው step number 2 ከላይ በጽሁፍ ያስቀመጥናቸውን ነገሮች ወደ ሲምቦል እና ፎርሙላ መቀየር ይኖርብናል ሶ የመጀመሪያውን ስቴፕ ወደ ሁለተኛው ስቴፕ سنቀጥል ማግኒዚየም ሲምቦሉ ምንድነው Mg ፕላስ ኦክሲጅን ፎርሙላው ምንድነው O2 ውጤታችን ማግኒዚየም ኦክሳይድ ፎርሙላው ምንድነው MgO እንግዲህ በባለፈው ትምርታችን ወይም ከዚህ በፊት በነበረው ትምርታችን ላይ ፎርሙላ እንዴት እንደምጽፉ ተምረናል ቫለንሲያቸውን በመጠቀም ፎርሙላዎችን መጻፍ እንዴት እንደምትችሉ ከዚህ በፊት ባለን ትምርት ላይ አይታችኋል ማለት ነው ሶስተኛው ስቴፓችን ወይም ስቴፕ ነምበር 3 ከላይ የተቀመጡት ነገሮችን سنመለከት አንድ ማግኒዚየም እዚህ ታየኛል ፕሮዳክቱም ላይ አንድ ማግኒዚየም አለ እኩል ናቸው ነገር ግን እዚህ የምትመለከቱት የኦክሲጅን ቁጥር 2 ሲሆን በውጤት በኩል ደግሞ ያለው ኦክሲጅን መጠን ስንት ነው 1 ነው ይህ ማለት ሶስተኛው ስቴፕን ተግባራዊ ማድረግ መቻል አለባችሁ ምን ማለት ነው ኢኩዌሽኑን ባላንስ ማድረግ አለባችሁ ኢኩዌሽኑን እንዴት ነው ባላንስ የምታደርጉት የሚል ጥያቄ ሊነሳ ይችላል ስለዚህ ኢኩዌሽኑን ባላንስ ማድረግ የምትችሉት ስቴፕ ነምበር 2 ላይ የጻፋችሁትን ነገር መጀመሪያ ሳትጨምሩ ሳትቀንሱ መጀመሪያ ማስቀመጥ ከዚያ በኋላ አስፈላጊ ሆኖ የሚገኙትን ቁጥሮች ከሲምቦል ወይም ፎርሙላው ፊት ለፊት ብቻ በማስቀመጥ ቁጥሮቹን ቼክ ማድረግ አለባችሁ ፊት ለፊት እንጂ ለምሳሌ በኤምጂ እና በኦ መካከል ቁጥር ማስገባት ክልክል ነው ምክንያቱም ህጉ ስለማይፈቅድልን ሶ እዚ የነበረን ኦክሲጅን ቁጥር 2 ነው እዚ ደግሞ 1 ነው ስለዚህ ከዚህ ፎርሙላ ፊት ለፊት ከዚህ ፎርሙላ ፊት ለፊት 2 ብጨምር ወይም 2 ባስገባ የማግኒዚየሙ ቁጥር ስንት ሆነ 2 ሆነ የማግኒዚየሙ ቁጥር 2 የኦክሲጅኑ ቁጥር 2 ልክ በሂሳብ ትምህርት ቅንፍ ውስጥ ያሉ ቁጥሮች ከቀነፍ ውጪ ባለው ቁጥር እንደሚባዛ ሁሉ እዚህ ጋርም የምትመለከቱት ይሄ ሁለት ቁጥር ማንን ያባዛል? ማግኒዚየምን ያባዛል። ይሄ ሁለት ማንን ያባዛል? ኦክሲጅንን ያባዛል። ስለዚህ በፕሮዳክቱ በኩል ሁለት ኦክሲጅን ካለን ሪአክታንቱም ላይ ስንት ማግኒዚየም ሊኖረን ይገባል ማለት ነው? ሁለት ማግኒዚየም ሊኖረን ይገባል። ሶ አሁን አተሞቹን ቼክ ማድረግ እንችላለን። በሪአክታንታችን በኩል የማግኒዚየም ቁጥር ስንት ነው? 2 በፕሮዳክቱም በኩል የማግኒዚየም ቁጥር ስንት ነው? 2 አሁንም በሪአክታንታችን ስር የኦክሲጅኑ ቁጥር ስንት ነው? 2 የኦክሲጅኑ ቁጥር 2 በፕሮዳክቱም ስር የኦክሲጅኑ ቁጥር ስንት ነው? 2 ሶስተኛው ስቴፕ ምን ሆነ? ባላንስ አደረግን። ይሄ ካላ ያስቀመጥነው ውጤት ምንድነው? This is balanced balanced equation balanced equation equation ምን ሆነዋል ማለት ነው ባላንስ አድርገን ገልጸናል ማለት ነው እንግዲህ ባላንስ አድርገን ገለጽን ማለት ሌሎች ጥያቄዎችንም سنጠየቅ ወይም ሌሎች ጥያቄዎችንም سنናይ እነዚህን ነገሮች ታሳቢ አድርገን መቀጠል መቻል ይኖርብናል so ይሄንን ካየን እስቲ ሁለተኛውን ምሳሌ ደግሞ በጋራ አንድ ላይ እንስራ ሁለተኛው ምሳሌ
በጋራ እየሰራን እንቀጥል። ኤግዛምፕል ነምበር 2 ሁለተኛው ምሳሌ water is formed water is formed when hydrogen and oxygen when hydrogen and oxygen gases are reacted. So, እዚህ ጋርም እንግዲህ ቀደም እንዳልኳችሁ ተመሳሳይ ፕሮሲጀሮችን ነው የምንከተለው። የመጀመሪያው ስቴፕ ምንድነው? እና የመጀመሪያው ስቴፓችን ምንድነው? ስቴፕ ነምበር 1 write word equationን ማስቀመጥ አለብን። ምን ማለት ነው? ሃይድሮጂን ፕላስ ኦክሲጂን ኢት ጊቭስ ወይም ምንድነው የሚሰጠን ማለት ነው? ዋተር ይሰጠናል ማለት ነው። አንደኛው ስቴፓችን ይሄ ነው። ስቴፕ ነምበር 2 ሁለተኛው ስቴፓችን ከላይ በወርድ የገለጽናቸውን በፎርሙላ መግለጽ መቻል። H2 plus O2 it gives H2O ሃይድሮጂን plus ኦክሲጂን it gives what? H2O or water. ነገር ግን አሁንም ቀደም ስንሰራ እንደነበረው በዚህኛው በሪአክታንቱ ሳይድ ያሉት የሃይድሮጂን ቁጥር 2 ፕሮዳክቱም ላይ ያለው የሃይድሮጂን ቁጥር 2 ትክክል ነው። ኦክሲጂኑ ግን 2 ነው እዚህ ያለን። እዚህ ግን ስንት ነው ያለን? 1። ስለዚህ ኢኩዌሽናችን ምን አልሆነም? ባላንስ አልሆነም ማለት ነው። ሶ ባላንስ የምናደርግበትን ስቴፕ ወይም ሶስተኛው ስቴፕ ያስፈልገናል። ቀደም እንደሰራን ሁሉ ከሁለተኛው ስቴፕ ኢኩዌሽኑን ቀጥታ እንወስዳለን። ከዛ በኋላ ግን ማስተካከያ የሚሆኑትን ቁጥሮች እየመረጥን ማስቀመጥ አለብን ማለት ነው። ሶ እዚህ ቦታ ላይ 2 ብናስቀምጥ የሃይድሮጂኑ ቁጥር 2 ሲባዛ በ2 ስንት ሆነ? 4። ፕሮዳክቱ ላይ 4 ካለን እዚህም ስንት መኖር አለበት? 4። ስለዚህ ስንት መጨመር አለብን? ፊት ለፊት 2 መጨመር አለብን። 2 ጊዜ 2 4 2 ጊዜ 2 4 ነገር ግን የኦክሲጅን ቁጥር እዚህም 2 ነው ያለን፣ እዚህም የኦክሲጅን ቁጥር ምንድነው ያለን? 2 ነው። ሶ this equation is balanced equation ምክንያቱም በዚህ ሳይድ ሃይድሮጂኑ ስንት ነው ያለን? 4። በዚህ ሳይድም የሃይድሮጂን አተም ብዛት 4። በዚህ ሳይድ ያለን የኦክሲጅን ቁጥር 2። በዚህ ሳይድ ያለን የኦክሲጅን ቁጥር ስንት ነው? 2። ሁለቱም እኩል ናቸው ማለት ኢኩዌሽናችን ምን ሆኗል? ባላንስድ ኢኩዌሽን ነው፣ ተመጣጣኝ ነው ማለት ነው። ምናልባት ይህንን ትምህርት መማር ያስፈለገበት ዋናው ምክንያት ፋብሪካዎችን ብንወስድ ምርት ለማምረት መነሻ ጥሬ እቃዎቻቸው ወይም ሪአክታንታቸውን ማመጣጠን መቻል ይኖርባቸዋል። ሳሙናን ለማምረት መጀመሪያ ጥሬ እቃዎች ያስፈልጋሉ። እነዚህ ጥሬ እቃዎች ደግሞ የተመጠነ ወይም ምጣኔያቸው ትክክለኛ ሊሆን ግዴታ ይሆናል፣ ወይም ምጣኔው ትክክለኛ መሆን መቻል አለበት። የምንፈልገውን አይነት ውጤት
ለማግኘት ማለት ነው። ሶ ኢኩዌሽኑን ባላንስ ማድረግ ማለት ምን ያህል ብትጠቀም ምን ያክል ውጤት አገኛለሁ ወይም ከምን ያህሉ ሪአክታንት ምን ያክል ፕሮዳክት እጠብቃለሁ የሚለውን ነገር በቀላሉ እንድናውቅ ይረዳናል ማለት ነው። እናንተ ለምሳሌ ጥያቄ ስትጠየቁ ወይም ጥያቄ ለመመለስ በትክክል ካጠናው በትክክል ከተረዳው ምን ያክል መመለስ እችላለሁ የሚል ውሳኔ ላይ መድረስ ትችላላችሁ። ሶ ቅድም እንግዲህ ባላንስ ስናደርግ እዚህ ጋር 2 ቢገባ እዚህ ጋር 1 ቢገባ እያልን እንዴት ባላንስ ማድረግ እንደምንችል ቁጥሮችን ያስገባን አይተናል። ሶ አሁን በቀጣይነት የምንመለከተው ምንድን ነው? ሁለት ወይም ኢኩዌሽኖች በአጠቃላይ ቢሰጡን እነዚህን ኢኩዌሽኖች እንዴት ባላንስ ማድረግ እንደምንችል ወይም ማድረግ የምንችልበትን ቴክኒክ ወይም ዘዴ ይሆናል ማለት ነው። ሶ ዘ ታይትል ኢዝ ባላንሲንግ ኬሚካል ኢኩዌሽንስ ባላንሲንግ ኬሚካል ኢኩዌሽንስ ባላንሲንግ ኬሚካል ኢኩዌሽንስ። እንግዲህ ባላንሲንግ ኬሚካል ኢኩዌሽን ብለን ስናስብ ወይም ስንመለከት እዚህ ጋር በጣም አጽንኦት መስጠት ያለባችሁ መሰረታዊ የሆኑትን ፖይንቶች ይሆናል። ሶ ሁለት አይነት ቴክኒኮች ይኖሩና there are two types of balancing chemical equations. ሶስተኛውን ምናልባት አስፈላጊ ሆኖ የሚገኝ ስለሆነ ሶስተኛውን ለብቻው ትሪት ማድረግ ስላለብን ሶስተኛውን ነጥለን በኋላ መመልከት እንችላለን። ሶ እነዚህ ሁለት አይነት ቴክኒኮች አሉን ስንል የመጀመሪያው ቴክኒክ ወይም አንደኛው ምንድነው? ኢንስፔክሽን ሜተድ ብለን እንጠራዋለን። ወይም አንዳንድ ጊዜ ትሪያል ኤንድ ኤረር ተብሎ ሊጠራ ይችላል። ትሪያል ኤንድ ኤረር ልክ ሳይክል ስንነዳ እንሞክራለን፣ ከዛ እንወድቃለን፣ እንሞክራለን፣ ከዛ እንወድቃለን፣ እንሞክራለን፣ ከዛ እንወድቃለን። መጨረሻ ግን ትክክለኛ የሆነ የአነዳድ ችሎታ ኖሮን ሳይክሉን በቀላሉ መንዳት እንችላለን። ዘ ሴም ቲንግ እዚህ ጋር ኢንስፔክሽን ሜተድ ወይም ትሪያል ኤረር ሜተድ ማለት ቁጥሮች አስገብተን ትክክለኛ ቁጥር ከሆነ እንቀጥላለን፣ ትክክለኛ ቁጥር ካልሆነ ግን አጥፍተን ሌላ ቁጥር ተክተን ባላንስ ማድረግ የምንችልበት ዘዴ ነው። አንደኛው ዘዴ ወይም ኢንስፔክሽን ሜተድ የምንለው ለምሳሌ ብንወስድ ካልሽየም ፕላስ ኦክስጅን ኢት ጊቭስ ካልሽየም ኦክሳይድ። ይህንን ኢኩዌሽን ብንመለከት በቀላሉ የምንመለከተው ማን ነው? ኦክስጅን በዚህኛው በሪአክታንቱ ሳይድ 2 ነው ያለን፣ በፕሮዳክቱ ሳይድ ስንት ነው ያለን? 1። ሶ ይህንን ቁጥር አጀስት ማድረግ አለብን ወይም ባላንስ ማድረግ ይኖርብናል። ሶ ባላንስ ለማድረግ የምንከተለው ስቴፕ ምንድን ነው? ትሪያል ኤንድ ኤረር ሜተድ። ባላንስ ባልሆነበት ቦታ ላይ ቁጥር አስገብተን ምን ለማድረግ መሞከር ነው? ባላንስ ለማድረግ መሞከር ነው። ስለዚህ እዚህ 2 ካለኝ ኦክስጅኑ እዚህም ስንት መኖር አለበት? 2። ስለዚህ እዚህ ቦታ ላይ 2ን እስቲ አስገብተን እንመልከት። ሶ ይሄ 2 ቁጥር ካልሽየምን ያበዛል፣ ይሄ 2 ቁጥር ኦክስጅንን የሚያበዛል። ሶ
የኦክሲጅኑ ቁጥር ስንት ነው እዚህ? 2 በሪአክታንቱ ሳይድም ስንት አለን? 2 ስለዚህ ኦክሲጅኑ እኩል መጥቶልናል። ነገር ግን ይሄንን 2 በመጨመር የተነሳ የካልሲየም ቁጥር ስንት ሆነ? 2 ሆነ እዚህ ጋር። ሶ ሪአክታንቱ ላይ ስንት መኖር አለበት? 2 ነገር ግን እዚህ ጋር ተጽፎ የምትመለከቱት 1 ነው። ሶ ባላንስ ለማድረግ የግድ እዚህ ቦታ ላይ 2 ቁጥርን ፊት ለፊት መጨመር አለብን። ከጎን ሳይሆን ከሪአክታንቱ እና ከፕሮዳክቱ ፊት ለፊት ቁጥሮችን እናስቀምጣለን እንጂ መካከል ላይ እንደማይቀመጥ ቅድም ተነጋግረንበታል። ሶ ኢንስፔክሽን ሜተድ ማለት ቁጥሮችን ፊት ለፊት እያስገባን በመሞከር ኢኩዌዥኑ ባላንስ መሆን ወይም ኢኩዌዥኑ ባላንስ አለመሆኑን መለየት እንችላለን። ሌላው ሁለተኛ ምሳሌ አድርገን የምንወስደው ወይም ደግሞ በሁለተኛ ምሳሌነት መውሰድ የምንችለው ሌላው ማን ነው? ዚንክ ፕላስ HCl it gives zinc chloride plus hydrogen. አሁን ይሄንን ኢኩዌሽን ስንመለከት የክሎሪን ቁጥር እዚህ 2 ነው፣ እዚህ ግን 1 ነው። የሃይድሮጅን ቁጥር እዚህ 2 ነው፣ እዚህ ግን 1 ነው። ስለዚህ ባይ ትሪያሊን ኢረር ሜተድ የክሎሪንና ሃይድሮጅን ቁጥር 2 ለማድረግ ፊት ለፊት ስንት እንጨምራለን? 2 አሁን ቼክ እስቲ እናድርግ። ትሪያሊን ኢረር ማለት ይሄ ነው። እንሞክራለን። 2 ትክክለኛ ቁጥር ካልሆነ አጥፍተን በሌላ ቁጥር መተካት አለብን። ሶ ዚንክ 1 አለን፣ እዚህም ስንት አለን? 1 እኩል ነው። ሃይድሮጅን እዚህ 2 አለን፣ እዚህም ስንት ነው ያለን? 2 ትክክል ነው። ክሎሪን እዚህ 2 አለን፣ እዚህም ስንት አለን? 2 አለ። ስለዚህ ኢኩዌሽናችን ምን ሆኗል ማለት ነው? ባላንስ አድርገናል። በየትኛው ባላንስ የማድረግ ወይም የማድረጊያ ዘዴ ነው ካልን ኢንስፔክሽን ሜተድ ወይም ትሪያል ኤንድ ኢረር ሜተድ ኦፍ ባላንሲንግ ኬሚካል ኢኩዌሽንስ። ሁለተኛው ሜተድ ኤልሲኤም ወይም ሊስት ኮመን መልቲፕል ሜተድ። ሊስት ኮመን መልቲፕል ሜተድን ስንመለከት አሁንም ተማሪዎች እዚህ ጋር ጥሩ የሆነ ግንዛቤ እንዲኖረን ምሳሌዎችን እየሰራን መቀጠል እንችላለን። ምናልባት ስቴፖቹን እዚሁ ላይ አንድ ላይ አስገብተን እየተከታተልን እንሂድ። ቴክ ዲስ ሪአክሽን አልሙኒየም ፕላስ ኦክሲጅን ጊቭስ አሉሚኒየም ኦክሳይድ። የመጀመሪያው ስቴፕ ምንድን ነው? የተሰጠንን ኢኩዌዥን ማስቀመጥ መቻል ነው። ቅድም ስንሰራ ምንድን ያልነው? ወርድ ኢኩዌዥኑ ጻፍን፣ ከዛ በኋላ ወደ ፎርሙላ ቀየርን፣ ከዛ ምን ማድረግ አለብን? ባላንስ። ስለዚህ ግንዛቤውን እየኖራችሁ ከመጣ ወርድ ኢኩዌዥን የምንለውን ነገር እንተውና በቀጥታ ምን እንቀጥላለን ማለት ነው? ፎርሙላ ኢኩዌዥኑን እንጽፋለን። ይሄ ፎርሙላ ኢኩዌዥኑን ጻፍን። በመቀጠል ሁለተኛው ስቴፓችን ምንድን ነው? ለእያንዳንዱ ኢለመንት ቫለንሲውን ማስቀመጥ። ስድስተኛው ሌሰናችን ላይ ይህን ተምረናል። ስለዚህ በዚህ መሰረት ቫለንሲያቸውን ስናስቀምጥ አልሙኒየም ፕላስ ኦክሲጅን ጊቭስ አልሙኒየም ኦክሳይድ እንጽፍና የእያንዳንዱን ኢለመንት ቫለንሲ ማስቀመጥ። ያ ማለት ምንድን ነው? የአሉሚኒየም ቫለንሲ 3፣ የአንድ ኦክሲጅን ቫለንሲ 2፣ የአንድ አልሙኒየም ቫለንሲ 3፣ የአንድ ኦክሲጅን ቫለንሲ 2 ነው። ሁለተኛውን ስቴፕ ጨረስን። ሶስተኛው ስቴፕ አሁንም ኢኩዌዥኑ ቀጥታ ከላይ የወሰነውን ኢኩዌዥን እንጽፍና አልሙኒየም ፕላስ ኦክሲጅን it gives aluminum
ኦክሳይድ። ሶ ሶስተኛው ስቴፕ ምንድነው? ቶታል ቫለንሲውን ማስቀመጥ። ቶታል ቫለንሲ ማለት ከስር የምንመለከታቸው ቁጥር ካሉ እያባዛን ከላይ ማስቀመጥ። ለምሳሌ አልሙኒየም እዚ ከስር የተጻፈው ቁጥር በውስጥ ታዋቂነት 1 ናት። ስለዚህ 1 ጊዜ 3 3 ይሆናል። ነገር ግን ኦክሲጅን እዚ ስንት ነው ያለን? 2። የአንድ ኦክሲጅን ቫለንሲ 2 ነው። የሁለቱ ስንት ይመጣል? 4። የአንድ አልሙኒየም ቫለንሲ 3 ነው። የሁለቱ አልሙኒየም ቫለንሲ ስንት ይመጣል? 6። የሶስት ኦክሲጅን ቫለንሲ የአንድ 2 ስለሆነ ስንት ይመጣል? 6። ሶ ኤልሲኤም ሜተር ማለት የነዚህን ቁጥሮች ሊስት ኮመን መልቲፕል ወይም ትንሹ የጋራ ብዜትን መፈለግ። የማንን የማን? የሶስት፣ የአራት እና የስድስት። ሶ ኤልሲኤማችን ስንት ነው? 12። ሶ 12ን ኤልሲኤም አድርገን ከወሰድን እነዚህን ቁጥር ለቶታል ቫለንሲው እያካፈልን ፊት ለፊት ላይ ማስቀመጥ። ይሄ ማለት ባላንስ አድርገን ስናስቀምጠው 12 ሲካፈል ለ3 ስንት ይመጣል? 4 ይመጣል። ስለዚህ 4AL plus 12 ሲካፈል ለ4 ስንት ይመጣል? 3 3O2 12 ሲካፈል ለ6 ስንት ይመጣል? 2 2AL2O3 ስለዚህ ይሄ ኢኩዌሽን ምን ሆኗል? ባላንስ ሆኗል ማለት ነው። ማረጋገጫችን ደግሞ ምንድነው? አልሙኒየም በዚህ ሳይድ ስንት ነው ያለን? 4። አልሙኒየም በዚህኛው ሳይድ ስንት አለን? ወይም በፕሮዳክቱ ሳይድ 4። ኦክሲጅን በዚህኛው ሳይድ ስንት አለን? 6። ኦክሲጅን በዚህኛው ሳይድ ስንት አለን ከተባለ 6። ስለዚህ ኢኩዌሽናችን ምን ሆኗል ማለት ነው? ባላንስ አድርገናል ማለት ነው። ሶስተኛው ስቴፕ ወይም ሶስተኛው አይነት ኢኩዌሽንን ባላንስ የምናደርግበት ሜተድ አልጀብሪክ ሜተድ ተብሎ ይጠራል። አልጀብሪክ ሜተድ ወይም አንዳንድ ጊዜ ABCD ሜተድ ተብሎም ሊገለጽ ይችላል። በዚህ ዘዴ ባላንስ ለማድረግ ትንሽ የሂሳብ ስሌቶችን መጠቀም ሊያስፈልገን ይችላል። ለምሳሌ ይህንን ኢኩዌሽን ተጠቅመን እንስራ። H2 ፕላስ O2 ጊቭስ H2O። ኢኩዌሽን ባላንስ አልሆነልንም። ስለዚህ ባላንስ ለማድረግ በዚህ ሜተድ ምን ማድረግ አለብን ማለት ነው? ቀጥሎ ያለውን ስቴፕ መከተል አለብን። ሃይድሮጂን በሪያክታንት ሳይድ ያለንን ቁጥር እንጽፋለን። ኦክሲጅን አሁንም በሪያክታንት ሳይድ እና በፕሮዳክት ሳይድ ያሉትን እናስቀምጣለን። ስለዚህ ኢኩዌሽናችንን እንጻፍና ደግመን እዚሁ ከጎኑ እየሰራን እንቀጥል። ስለዚህ ይሄንን በየመደመር ምልክት እየተለያየ ሲመጣ ፊደል ስጡት። የመጀመሪያውን ምን ብለን? ኤ። ቀጥሎ ያለውን ቢ። ቀጥሎ ያለውን ምን? ሲ። ሶ እንግዲህ ኤ በተባለው ፊደል ላይ ማን አለ? ሃይድሮጅን ነው። ቢ በተባለው ላይ ማን አለ? ኦክሲጅን። ሲ በተባለው ፊደላችን ላይ ሃይድሮጅንና ማን አለን? ኦክሲጅን። ስለዚህ ስንሰራ ምን እናደርጋለን? ኤ ላይ ስለ ሃይድሮጅን የምናወራ ከሆነ ሃይድሮጅን ማ ላይ ነው ያለው? ኤ ላይ። ስንት? 2። ስለዚህ ስንጽፈው ምን ብለን እንጽፋለን? 2A ብለን እንጽፋለን። 2A ሃይድሮጅን ኤ ላይ ስንት አለ? 2። እዚህ ቦት ቢ ላይ ያለን የለን፣ እንዘለዋለን። ቀስቱን እንደምንጠቀማለን እንደ እኩል ይሆናል ምልክት። ስለዚህ ሲ ላይ ግን ሃይድሮጅን አለን። ስንት? 2። ማን ፊደል ላይ ነው ከተባለ ሲ ላይ። 2C ስለ ሃይድሮጅን ጨረስ። ስለ ኦክሲጅን ስናወራ እንደዚሁ ተመሳሳይ ነው። የኦክሲጅን ቁጥር 2 አለን ማለት ቢ 2B እኩል ይሆናል። ሲ ላይ ስንት ኦክሲጅን አለን? 1 ሲ።
በዚህ ዘዴ ባላንስ የምናደርገው ሆነ ሌት ሌት ኤ ኢዝ ኢኳል ቱ 1 ብለን ሰተን እንጀምራለን። ኤ 1 ሰተን እንጀምራለን። ስለዚህ ኤ ይህ ህግ ኤ 1 ብለን ሰተን ስንጀምር በኤ ቦታ ላይ ተክተን እንስራ። ማለትም ቱ ኤ እኩል ይሆናል ቱ ሲ ብለን ከዚህ ስያሜ አግኝተናል። የኤ ዋጋ ስንት ሰተን እንጀምራለን ብለናል? እንደ ህግ አንድ። ስለዚህ ሁለት ሲባዛ የኤ ዋጋ አንድ እንደሆነ አውቀናል። እኩል ይሆናል ቱ ሲ። ሁለት ሲባዛ በአንድ ሁለት፣ እኩል ይሆናል ሁለት ሲ ኦቨር ቱ ኦቨር ቱ። ስለዚህ ሁለትን በሁለት ስናጣፋ ማን ይቀረናል? ሲ ኢዝ ኢኳል ቱ ዋን። አሁን የሲን ዋጋ አገኘን ማለት ነው። ሲ ስንት ናት? አንድ። አሁን ሲን ካወቀን ቢን ማወቅ እንችላለን። ምክንያቱም ሁለት ቢ ማለት ከአንድ ሲ ጋር እኩል ነው። ሁለት ቢ ከአንድ ሲ ጋር እኩል ከሆነ የሲ ዋጋው ቀናል ስንት ናት? አንድ። ሶ ኦቨር ቱ ኦቨር ቱ፣ ሁለት በሁለት ይጣፋል። ቢ ስንት አመጣን? አንድ ሁለተኛ። የቢ ዋጋ ዋን ኦቨር ቱ። ቁጥሮች ክፍልፋይ መሆን ስለማይገባቸው አጠቃላይ ሁሉንም በስንት ማባዛት እንችላለን? በሁለት እናባዛቸው። ታይምስ ቱ ታይምስ ቱ። ስለዚህ አንድ ጊዜ ሁለት ሁለት፣ አንድ ሁለተኛ ሲባዛ በሁለት አንድ፣ አንድ ሲባዛ በሁለት ሁለት ይሆናል። ይሄ ማለት ወደ መጀመሪያ ወደ ተነሳንበት እንሂድ። ለኤ ወይም ኤ ብለን የጻፍነው ሃይድሮጅን ነው፣ ቢ ብለን የጻፍነው ኦክሲጅን ነው፣ ሲ ብለን የጻፍነው ወተር። ስለዚህ እነዚህን ቁጥሮች አስገብተን ስንሰራ የኤ ዋጋ ስንት አግኝተናል? ሁለት። ስለዚህ ለኤ ሁለት ስንሰጥ ቱ ኤች ቱ ሆነ ማለት ነው። የቢ ዋጋ ስንት ነው? አንድ። አንድ ቢጻፍም ባይጻፍም ኦልሬዲ እንዳለ ስለምናስብ ይሄንን ነገር እንዳለ እናስቀምጠዋለን። ሲ ላይ የሲ ዋጋ ሁለት እንደሆነ ስላወቅን ፊት ለፊት ሁለት እንጽፋለን። በዚህ አማካኝነት ኢኩዌዥናችን ምን ሆነ ማለት ነው? ባላንስ አደረግን። ኢኩዌዥናችንን ባላንስ አደረግን ማለት ነው። ሶ ይሄንን መሰረት በማድረግ የሚከተሉትን ጥያቄዎች ትሰሩልኛላችሁ ማለት ነው። ኤክሰርሳይዝ ነምበር 7 ዘ ኢንስትራክሽን ባላንስ ዘ ፎሎዊንግ ኢኩዌዥንስ። ኤ ኤምጂ ፕላስ ኤን ቱ ኢት ጊቭስ ኤምጂ ስሪ ኤን ቱ። ቢ ኬ ሲ ኤል ኦ ስሪ ጊቭስ ኬ ሲ ኤል ፕላስ ኦክሲጅን። ሲ ናይትሮጅን ፕላስ ሃይድሮጅን ኢት ጊቭስ ኤን ኤች ስሪ። ዲ ሃይድሮጅን ፕላስ ክሎሪን ኢት ጊቭስ ኤች ሲ ኤል። ኢ ኤንኤ ፕላስ ሲኤል ቱ ኢት ጊቭስ ኤንኤ ሲኤል። እንግዲህ እነዚህን ጥያቄዎች በተመቻችሁ የማድረጊያ ወይም ባላንስ የማድረጊያ ዘዴ ተጠቅማችሁ አይዘር አልጀብሪክ ወይም ኢንስፔክሽን ወይም ኤልሲኤም ሜተድ ተጠቅማችሁ ባላንስ ማድረግ ትችላላችሁ ማለት ነው። እንግዲህ ይህንን ማድረጋችን ቅድምም እንዳልኩት ትምህርቱ
ለተለያዩ ፋብሪካዎች ስራዎችን መስራት ሲጀምሩ ምን ያህል ብትጠቀም ምን ያህል ውጤት ማግኘት ይችላሉ የሚለውን ነገሮች እንዲያስቡ ወይም ማድረግ እንዲችሉ ስለሚረዳቸው እንግዲህ ተማሪዎች የዛሬውን ክላሳችንን ይሄንን ይመስል ነበር። ሶ ይህን ትምህርት በጥሞና ስለተከታተላችሁኝ ከልብ እያመሰገንኩ ትምህርቱን ላይክ በማድረግ ኦር ለጓደኞቻችሁ ሼር በማድረግ ትምህርቱ ለሌሎች እንዲደርስ ማድረግን እንዳትረሱ። ኢኪዩብ የተለመደ የእናንተን የትብብር ጥያቄ አቀርብላችኋል። ስላዳመጣችሁኝ ጊዜ ሰጣችሁ ስለተከታተላችሁኝ በጣም አመሰግናለሁ። መልካም ምሽት መልካም ቀን ባባይ ቻው።